ዛሬም የምንቀጥለው ከ12ኛ ክፍል ICT በአዲሱ ካሪክለም ነው ማለት ነው። ከዩኒት 1 ዛት ኢዝ ኢንፎርሜሽን ሲስተም ኤንድ ዜር አፕሊኬሽን ይላል። ዛት ሚንስ የመረጃ ስርዓትና ጥቅሙ ነው የሚለው። ወደ ዋናው ኮንተንታችን ከመግባታችን በፊት ቻናላችንን ሰብስክራይብ አድርጉ፣ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ማለት ነው። ከዚህ በተረፈ ደግሞ ላይክ እና ሼር በማድረግ እኛን ማበረታቱን። So learning outcomes at the end of this unit students will be able, that means ይህን ዩኒት ከተማረን በኋላ ማወቅ ያለብን ነገር ምንድነው ለሚለው explain ethical and legal issues in information system, that means በመረጃ ስርዓት ውስጥ የስነ ምግባርና የህግ ጉዳዮች ምን ይላሉ የሚለውን፣ እንደገና ደግሞ በመረጃ ስርዓቱ ውስጥ የአካባቢያዊ የጤናና የማህበራዊ ጉዳዮች ምንድናቸው የሚለውን ማብራራት ይጠበቅብናል። and recognize the basics of intellectual property, that means የአእምሮ ንብረት መብቶች ምንድናቸው የሚለውን ማወቅ አለብን። and describe the digital identity management, that means የዲጂታል ማንነት አስተዳደር የሚለውን ዲስክራይብ ማድረግ ወይም ማብራራት አለብን። and appreciate the role of digital technologies in citizenship, በዜግነቶች ውስጥ የዲጂታል ቴክኖሎጂ ዜግነት ምንድነው የሚለውን በማወቅና እናደንቃለን ማለት ነው። ወይም አላማው ምንድነው ወይም ሮሉ የሚጫወተው ሚና ምንድነው የሚለውን በማወቅ እናደንቃለን ማለት ነው። ዩኒት ኦቨርቪው ዛት ሚንስ የምዕራፉ አጠቃላይ አሰሳ ምንድነው? ኢንፎርሜሽን ሲስተም had an impact for beyond the world's business። ስለዚህ ኢንፎርሜሽን ሲስተሞች ወይም የመረጃ ስርዓቶች በአለማችን ቢዝነስ ላይ ወይም የንግድ ወይም የኢኮኖሚ ስራ ላይ ተጽዕኖ አላቸው ማለት ነው። አሉታዊ ይህን አዎንታዊ ተጽዕኖ አላቸው። ኒው ቴክኖሎጂስ ክሬት ኒው ሲቹዌሽንስ ዛት ዊ ሃቭ ኔቨር ዲልት ዊዝ ቢፎር። ስለዚህ አዲስ ቴክኖሎጂዎች በሚፈጠሩበት ጊዜ አዲስ የሆኑ ሁኔታዎች ይመጣሉ ማለት ነው። ከዚህ በፊት ያልነበሩ ወይም አዲስ ቴክኖሎጂ ከመፈጠሩ በፊት ያላየናቸው አዳዲስ ነገሮች ክሬት ይደረጋሉ። ዘ ኢንትሮዳክሽን ኦፍ ኒው ቴክኖሎጂ can have a profound effect on human behaviors. New technologies also give us capabilities that we did not have before, which in turn create environment and situations that we have not been specifically addressed in ethical terms. ስለዚህ እነዚህ አዲስ ቴክኖሎጂዎች በሚመጡበት ጊዜ ነገሮችን ሙሉ በሙሉ የመቀየር ወይም ደግሞ ከዚህ በፊት ታይተው የማይታወቁ ነገሮችን የማሳወቅ ወይም የማሳየት ሁኔታዎች እና ችሎታዎች አሏቸው ማለት ነው። Users should also be aware of the consequences and implications of information system uses and access on the one hand, and maintaining the rights of creators, innovators and the other. እነዚህ ምንድን ናቸው? ተጠቃሚዎቹ የአይዲያውን ፈጣሪ መብት እና ግዴታ ወይም የአዲሱን ቴክኖሎጂ ክሬት ያደረገውን መብት በመጣስ ላለመጣስ እና ያንን መብት በመጣስ የሚመጣውን ቅጣት ለመከላከል በደንብ ማወቅ መቻል አለብን ማለት ነው። ስለዚህ እነዚህ ዩኒቶች በአጠቃላይ ስለ እነዚህ ያወራሉ ማለት ነው። when it come to the sub topics, that means ወደ ሰብ ቶፒኩ ወይም ወደ ንዑስ ርዕሶቹ ስንመጣ ኢቲካል፣ ሌጋል፣ ሶሻል፣ ኢንቫይሮንመንታል ኤንድ ሄልዚ ኢሹስ ኢን ዚ ዩዝ ኦፍ ኢንፎርሜሽን ሲስተም ይላል ማለት ነው። በመረጃ ስርዓት አጠቃቀም ውስጥ የስነ ምግባር፣ የህግ፣ የማህበራዊ፣ የአካባቢያዊ እና የጤና ጉዳዮች ምንድን ናቸው የሚለውን ነው የምንነሳ ማለት ነው። The use of new technologies including information system has a significant impact on human behavior and our daily activities including how we live, work and learn. That means እነዚህ አዳዲስ ቴክኖሎጂዎች በሚመጡበት ጊዜ በአኗኗራችን፣ በስራችን፣ በትምህርታችን እንዲሁም ከዚህ በተጨማሪ በቀን ተቀን እንቅስቃሴያችን ውስጥ ተጽዕኖ አላቸው። ዛት ሚንስ ወይ ያቀሉልናል አሊያ ደግሞ ጉዳትም ይዘው ይመጣሉ ማለት ነው፣ ጥቅሙን ካላወቅ ነው ማለት ነው። increased consequences have been emerging which needs all users awareness about the use of information system። ስለዚህ እነዚህ የመረጃ ስርዓቶች አጠቃቀማቸውን ወይም ውጤቱን ለመጨመር ማለት ነው ግንዛቤ መፍጠር መቻል አለብን። እንዴት እንደሚጠቀሙ፣ እንዴት አክሰስ ማድረግ አለባቸው ወይም ጉዳቱንና ጥቅሙ ምንድነው የሚለውን ለሰዎች ወይም ቴክኖሎጂውን ለሚጠቀመው አካል ማብራራት መቻል አለብን ማለት ነው። and the knowledge and skills about rising issues and proper use of information system helps students to become responsible member of society who can navigate a knowledge based and technology lead economy። ስለዚህ ማንኛውንም ተማሪዎች ወይም ይህን የሚያውቁትን ግለሰቦችን ማለት ነው
በእውቀትና በችሎታ እውቀታቸውንና ችሎታቸውን ለመጨመር እንዲሁም ደግሞ ኃላፊነት የሚሰማው ዜጋ ወይም የሚሰማው ማህበረሰብ ለመፍጠር ከዚህ በተጨማሪ ደግሞ በእውቀት የሚመራና በቴክኖሎጂ የሚመሩ ኢኮኖሚዎችን ለመፍጠር ኢንፎርሜሽን ሲስተም በስርዓቱ መጠቀም መቻል አለብን ማለት ነው። This subunit will focus on the major issues in the use of information system። ስለዚህ ይህ ዩኒት ላይ ወይም እዚህ ምዕራፍ ላይ በዋናነት የምናተኩረው በመረጃ ስርዓት አጠቃቀም ውስጥ ያላቸው ሚና ወይም ትኩረት ምንድን ነው የሚለውን አጠቃላይ ጉዳዮችን እናያለን ማለት ነው። ዘንድ እስኪ ከስነ ምግባርና ከህግ ጉዳዮች ጋር አያይዘን የመረጃ ስርዓትን እንይዛት። ምንስ ኢቲካል ኤንድ ሌጋል ኢሹስ ኢን ኢንፎርሜሽን ሲስተም ይላል። የመረጃ ስርዓት በመረጃ ስርዓት ውስጥ የስነ ምግባርና የህግ ጉዳዮች ምን ይላሉ? ብሬንስቶርሚንግ how could someone gain access to online banking account and what would be the consequence of such access? ለምሳሌ አንድ ሰው የሌላን ሰው አካውንት እንዴት ያገኛል ወይም እንዴት ነው ሀክ የሚደረገው? ኦንላይን ቢዝነሶችን ተጠቅሞ ወይም ዲጂታል ወርልድ ይባላል ባይዘው እንደዚህ በኢንተርኔት አማካኝነት ነገሮችን መገናኘት ወይም ሙሉ በሙሉ ኢንተርኔት ላይ ትራንዚት ስናደርግ ወይም መረጃ ስንቀያየር ምን እንለዋለን? ዲጂታል ወርልድ እንለዋለን ማለት ነው። ስለዚህ እንዴት ነው የአንድ ሰው አካውንት ማግኘት የሚችለው የሚለውን እስኪ ከታች እንጀምርና ጉዳቱስ ምንድነው ወይም የሚመጣው ውጤት? ለምሳሌ ኢሌጋል በሆነ ወይም ህገወጥ በሆነ መንገድ የሰዎችን አካውንት ስናገኝ ምንድነው የሚገጥመን ነገር የሚለውን እንይ። ኤቲክስ ኢዝ ኦል አባውት ዘ ፕሪንሲፕል ኦፍ ሜኪንግ ራይት ኦር ሮንግ ዲሲሽን። ስለዚህ ኤቲክስ የምንላቸው ስህተት ወይም ትክክል የሆኑ ውሳኔዎችን የመወሰን መመሪያ ነው ማለት ነው። እነዚህ ኤቲክስ ለምሳሌ ስነ ምግባር ሲባል መጥፎም ጥሩም ሊሆን ይችላል። ልክ በሲቪክስም እንደምንማረው ማለት ነው። ሴም ኢዝ ትሩ ሂር በት አኮርዲንግ ቱ ብሪታኒካ ዲክሽነሪ ይህ ብሪቲሽ ውስጥ ያለ አንድ ትልቅ ታዋቂ ዲክሽነሪ ነው እና ኤቲክስን በአይሲቲ ዙሪያ ዲፋይን ሲያደርገው ወይም ሲተረጉመው ኤቲክስ ዲፋይንድ አስ ዘ ዲሲፕሊን ኮንሰርንድ ዊዝ ዋት ኢዝ ሞራሊ ጉድ ኤንድ ባድ ኤንድ ሞራሊ ራይት ኤንድ ሮንግ። ስለዚህ ዲሲፕሊን የምንለው አይሚን ኤቲክስ የምንለው አንዱ ዲሲፕሊን ነው ወይም መመሪያ ነው ማለት ነው። በምንድን ነው ኮንሰርን የሚያደርገው ወይም ትኩረት የሚያደርገው? የትኛው ነው ትክክል፣ የትኛው ነው መጥፎ፣ የትኛው ነው ትክክል ወይ አይሚን የትኛው ነው ጥሩ፣ የትኛው ነው መጥፎ፣ የትኛው ነው ትክክል፣ የትኛው ነው ስህተት የሚለውን ነው የሚያወራው ማለት ነው። ኤንድ ኢቲካል ፕሪንሲፕልስ ኒድ ቱ ቢ ሪስፔክትድ ኤንድ ኢፍ ኖት ሜት ሪዛልት ኢን ሌጋል ኮንሲኩዌንስስ ፎር ዞስ ኬዝስ who are against the applied laws። ስለዚህ እነዚህ ኢቲካል ፕሪንሲፕል የምንላቸው ወይም የስነ ምግባር መመሪያዎች መከበር መቻል አለባቸው ማለት ነው፣ ወይም ሊከበሩ ይገባል። እነዚህ ካልሆነ ግን ህግን በመጣስ የሚመጡ ቅጣቶች ይጠብቁናል ማለት ነው። ዛት ሚንስ በህግ ዙሪያ እንቀጣለን ማለት ነው። እነዚህን የሚከላከሉ ወይም እነዚህን የሚጠብቁ ህጎች ስላሉ the role of ethics in information system has become more crucial as a result of technology። ስለዚህ በቴክኖሎጂ ዙሪያ መረጃችንን ስናስተዳድር ኤቲክስ እጅግ በጣም አስፈላጊ ነው ማለት ነው። questions related to ethics and legality are essential in many industries። ስለዚህ በስነ ምግባርና በህግ ዙሪያ የሚነሱ ጥያቄዎች ለብዙ ኢንዱስትሪዎች ወይም ለብዙ ኦርጋናይዜሽኖች በጣም አስፈላጊዎች ናቸው። many professionals including medical and education professions, government officials and business people have legal and ethical oversight to control how their professions ፋንክሽን። ስለዚህ እያንዳንዱን ሙያ ወይም ፕሮፌሽን ዛት ሚንስ ሙያ ማለት ነው። ለምሳሌ ብዙ ሙያዎች ለምሳሌ የህክምና ሙያ አለ፣ የትምህርቶች ሙያ አለ፣ የመንግስት ባለስልጣናቶች፣ የንግድ ባለሙያዎች በዚህ ዙሪያ ማለት ነው ወይም ሙያቸውን አፕላይ ለማድረግ ህግና ስነ ምግባር እጅግ በጣም ያስፈልጋል ማለት ነው። ኢንፎርሜሽን ሲስተምስ ባይ ኮንትራስት lack standards that align with ethical concerns in the current frequency changing and in the current frequently changing and dynamic technology ecosystems። ስለዚህ እነዚህ ኢንፎርሜሽን ሲስተሞች ወይም የመረጃ ስርዓት የምንላቸው በየጊዜው ከሚቀያየሩ ቴክኖሎጂዎች እና በጣም ወጥነት ካላቸው ቴክኖሎጂዎች ጋር ማለት ነው በየጊዜው የሚቀያየሩ ዛት ኢዝ ከረንት ፍሪኩዌንትሊ ቼንጂንግ የምንላቸው እንትኖች አሉ። እንደገና ደግሞ ኦልዌይስ ከመጀመሪያው እስከ መጨረሻ ወጥ የሆነ ቴክኖሎጂዎችም አሉ ማለት ነው። በእነዚህ ስርዓት ስነ ምህዳር ላይ እጅግ በጣም ይሰራሉ ማለት ነው። እነዚህ ኢቲካል እና ሌጋል ኮንሰርን የምንላቸው ማለት ነው ኢሹ የምንላቸው the ethical and legal issues include privacy። ስለዚህ የስነ ምግባርና የህግ ጉዳዮች የምንላቸው ግላዊነት ወይም የግል ምስጢር የምንላቸው አሉ። ሴኩሪቲ እነዚህ ደህንነቶችን መጠበቅ ማለት ነው።
ኢንፎርሜሽን ጋዘሪንግ መረጃዎችን መሰብሰብ ኤንድ ዲጂታል ኦነርሽፕ ሪሌትድ ኮንሰርንስ። ስለዚህ ዲጂታል ኦነርሽፕ ማለት የዲጂታል ባለቤትነት የሚመለከቱ ጉዳዮች በሙሉ በህግና በስነ ምግባር ውስጥ ይካተታሉ ማለት ነው። You will learn about some of the main ethical and legal issues you need to know about as you participate in a constantly changing in a digital world። ስለዚህ በዲጂታል ወርልድ ወይም በኢንተርኔቱ ዓለም ላይ በምንሳተፍበት ጊዜ እነዚህን የስነ ምግባርና የህግ ጉዳዮችን ማወቅ መቻል ይጠበቅብናል ማለት ነው። ስለዚህ ለማወቅ የግድ እነዚህን ዩኒት መማር አስፈላጊ ይሆናል ማለት ነው። ከላይ እንዳየናቸው ማለት ነው እነዚህ ኢቲካል ኤንድ ሌጋል ኢሹ የሚባሉት እነዚህ ናቸው። ከነዚህ ውስጥ እስቲ ፕራይቬሲ ምንድን ነው የሚለውን እንጀምር። ወይም ግላዊነት ወይም የግል ምስጢር የምንላቸው ምንድን ናቸው? ኢን ቱዴይስ ዲጂታይዝድ ኢንቫይሮንመንት ኢንፎርሜሽን ፕራይቬሲ ሪሌትስ ቱ ፐርሰናል ዴታ ስቶር ኦን ዚ ኮምፒውተር ሲስተምስ ሃዝ ቢከም ኤ ፕራይም ኮንሰርን ፎር ኤቭሪበዲ። ስለዚህ አሁን ባለበት የዲጂታል ኢንቫይሮንመንት ውስጥ ወይም የዲጂታል አካባቢ ውስጥ ማለት ነው የመረጃዎች ፕራይቬሲ ወይም ደህንነት ለማንኛውም ሰው ቅድሚያ የሚሰጠው ጉዳይ ነው ማለት ነው። ለማንኛውም ሰው። ስለዚህ most of the people have their data spread throughout the digital systems and private information should be accessed using personal passwords። ስለዚህ ማንኛውም ሰው እነዚህን ዳታዎች ኢንተርኔት ላይ ወይም ዲጂታል ወርልዱ ላይ ካስቀመጠ በኋላ አክሰስ የሚያደርጋቸው በምንድን ነው ማለት ነው? በራሱ ወርልድ ነው ወይም በራሱ ፓስዋርድ ነው ማለት ነው አክሰስ ማድረግ የሚችለው። በዚህ መንገድ ፕራይቬሲውን ማስጠበቅ ይችላል ወይም የራሱ የሆኑ መረጃዎችን ሂድን አድርጎ ወይም ምስጢር አድርጎ ማስቀመጥ መቻል ይችላል ማለት ነው። however personal accounts such as email, social media and private bank accounts can be accessed by unauthorized sources which create both ethical and legal concerns። ስለዚህ ነገር ግን እነዚህ ዲጂታል ላይ የሚቀመጡ መረጃዎች ወይም ኢንተርኔት ላይ የሚቀመጡ መረጃዎች ለምሳሌ ኢሜል ላይ ያስቀመጥናቸው፣ ሶሻል ሚዲያ ላይ ፌስቡክ፣ ቴሌግራም እና እንዲሁም ሌሎችም አሉ። እንደገና ባንክ አካውንታችን ባልተፈቀደላቸው ሰዎች ሊታዩብን ይችላሉ። ምክንያቱም ሀክ አድርገው ገብተው ሊሆን ይችላል። ፓስወርዳችንን ሳንፈልገው ከሆነ ቦታ አግኝተውብን ሊሆን ይችላል። ተደብቀው አይተውብን ሊሆን ይችላል። ገምተው አግኝተውብን ሊሆን ይችላል እና እነዚህ ነገሮችም አሉ ማለት ነው ከፕራይቬሲ ጀርባ ማለት ነው። it is morally wrong and unethical to view an individual's private information in any ways which may also end up being illegal issues። ስለዚህ ይህ በጣም ሞራሊ ሮንግ ወይም ስህተት የሚባል ነው ማለት ነው። ከዚህ በተጨማሪ ደግሞ የስነ ምግባራዊ ነው ማለት ነው። ወይም ከስነ ምግባር ውጭ ነው ማለት ነው። የሰዎችን ወይም የግለሰቦችን መረጃ ሳይፈቅዱልን ማየት እንደገና በህግም ያስቀጣናል ማለት ነው። all practices and attempts in organization to check their employees computer habits also need to be implemented without incurring any damage to individual privacy። ብዙ ጊዜ ከኮምፒውተሮች ጋር አታች ስንሆን ማለት ነው ያው ወደዚህ ነገር ይመራናል ወይም እንዝላልነትም የበዛን ዳታችንን ለመጠበቅ ወይም መረጃችንን ለመጠበቅ። ከዚህ በተጨማሪ ደግሞ ተጋላጭነታችንን በዛው ልክ እየሰፋ ይመጣል። ለምሳሌ አሁን ከዚህ ላይ የምታዩት ብዙ ዩዘሮች አሉ። ለምሳሌ የላፕቶፕ ተጠቃሚ፣ የሞባይል ተጠቃሚ፣ የዴስክቶፕ ተጠቃሚ፣ የሌላ የታብሌት ተጠቃሚ አለ። ነገር ግን እንደምታዩት እነዚህ ሁሉ አንአውቶራይዝድ ዩዘሮች ናቸው ማለት ነው። የሰውን ዳታ ለማየት ሰፍ ብለው የሚጠብቁ ወይም ትኩረት አድርገው የሚጠብቁ። ስለዚህ እነዚህን ሁሉ ኮንትሮል ለማድረግ ፓስዋርድ መጠቀም ወይም ኪዋር የሚባለው አለ። አሁን ቴሌግራም ላይ ለምሳሌ እስካን አድርገን ወደ አካውንታችን የምንገባበት ኪዋር ይባላል እና እነዚህንና ሌሎቹን ሴኩሪቲ ኢሹዎችን በመጠቀም ዳታችንን ፕራይቬት ማድረግ እንችላለን ማለት ነው። ሌላኛው የሌጋል ኤንድ ኤቲካል ኢሹ የሚባለው ዲጂታል ኦነርሽፕ ነው ወይም የዲጂታል ባለቤትነት ማለት ነው። ለምሳሌ አንድ ሰው ኢንተርኔት ላይ አካውንት ክሬት ካደረገ ያ አካውንት የራሱ ነው ማለት ነው። ስለዚህ የራሱ ባለቤትነት አለው፣ እርሱን የመቆጣጠር መብት አለው። which means it is ability to access and or use and protect data information and knowledge about ourselves or things we own። ስለዚህ የራሳችንን ዴታ የማግኘት የመጠቀም እንዲሁም ደግሞ የመጠበቅ መረጃ መብት አለን ማለት ነው ወይም ችሎታ አለን ማለት ነው በዚህ ጊዜ። then the expansion of digital mediums has allowed information to flow more freely than before which makes content easily copied and pasted online። በፊቱ የቀደመ ይልቅ አሁን ዳታዎች በጣም በኢንተርኔት አማካኝነት ወይም በዲጂታል ወርልድ ላይ እንዲስፋፉ እጅግ በጣም እየፈቀዱ ነው ማለት ነው። ምክንያቱም ለምሳሌ አሁን አንዱን ቪዲዮ ኮፒ አድርገን ወደ ሌላ ወይም ወደ ራሳችን አካውንት ፔስት አድርገን መልቀቅ እንችላለን። ወይም ፌስቡክ ላይም እንዲሁ አንድ ሰው የፖስተውን ኮፒ አድርገን እንደገና ራሳችንን መፖስት እንችላለን፣ ሸር ማድረግ እንችላለን። እነዚህ ነገሮች በጣም በነፃነት ስለሚፈቀዱ ዲጂታል ወርልድ ላይ
መረጃዎቹ በስፋት እንዲስፋፉ ወይም እንዲተላለፉ ይፈቅዳል ማለት ነው። this makes digital ownership hard to control the digital world ስለዚህ ይሄኛው ዲጂታል ወርልዱን ወይም በዲጂታሉ ዓለም ማለት ነው የዲጂታል ባለቤትነትን ለመቆጣጠር እጅግ በጣም አስቸጋሪ ያደርገዋል ማለት ነው። it is unethical to use somebody else's digital works without getting permission from the owner first since it ignores the right of the creators ይሄ እንደዚህ አይነት ነገሮችን ማለትም የሰውን ስራ ኮፒ አድርገን ፔስት አድርገን ወደኛ አካውንት ወይም ወደ ራሳችን ስራ የኛ አስመስለን መልቀቅ እጅግ በጣም ኢስነ ምግባራዊ የሆነ ድርጊት ነው ማለት ነው። ከዚህ በዘለለ የሰውየውን ወይም ያንን ነገር የፈጠረውን ባለቤቱን ከጨዋታ ውጪ የማድረግ ወይም ተስፋ የማስቆረጥ ስሜት አለ። እንደገና እኛም በህግ አማካኝነት እንቀጣለን ማለት ነው። እንደገና ለምሳሌ አሁን የሆነ ፊልም ክሬት አድርገው ወይም የሆነ ፊልም ደርሰው ያን ፊልም ወዲያውኑ ሃከሮቹ እየገቡ ያሰራጩታል። ስለዚህ በዚህ ጊዜ ያን ፊልም ብዙ ወጪ አውጥተው የሰሩ ሰዎች ክሳራ ይደርስባቸዋል ማለት ነው። ስለዚህ creators has right to allow or deny the use of the content ስለዚህ ያንን የፈጠረው ባለቤት ወይም የሰራው ባለቤት የመፍቀድም የመከልከልም ሙሉ መብት አለው ማለት ነው። Thus permissions can promote sharing of knowledge and information, credits the source and protect the consumer from false information ስለዚህ ይሄ በዋናነት የመከልከሉ ጥቅሙ ምንድነው ማለት ነው? አንደኛ እውቀቶች በእውነተኛው መንገድ ማለት ነው ወይም በትክክሉ ለሚፈለገው አካል እንዲደርሱና ሐሰተኛ የሆኑ መረጃዎች ህዝቡን እንዳይረብሹት ወይም ተመልካቹን እንዳያስጨንቁት ያደርጋል። እንደገና ደግሞ የፈጠረውን ሰው ወይም ይህን ነገር ክሬት ያደረገውን አካል ለማመስገንም ጥሩ ነው። ብዙ ጥቅሞች አሉት ማለት ነው በዚህ ጉዳይ ስለዚህ የለፋ ሰው እንዲያገኝም ያስችለዋል። Users resource use should consider such concerns to promote proper use and dissemination of information and to protect themselves from legal consequences that arise from violating intellectual property ownership rights ስለዚህ ተጠቃሚዎቹ ይህን ነገር ባለመስራት ወይም የሰውን ስራ ባለመጠቀም ኢንቴሌክቹዋል ፕሮፐርቲ ኦውነርሺፕ ራይት የሚባል ህግ አለ። ይህንን ባለመጣስ እና የህግ ተጠያቂ እንዳንሆን ራሳችንን መጠበቅ መቻል አለብን ማለት ነው። ከዚህ ላይ ከፒክቸሩ እንደምታዩት ማለት ነው 101001 እና ሌሎችም መረጃዎች አሉ። ይሄ የሚያሳየው ምንድነው ዲጂታል ወርልዱ ነው። ብዙ ጊዜ ኮምፒውተር የሚሰራው በዜሮ እና በዋን ነው ሲባል ሰምታችሁ ይሆናል። ስለዚህ እውነትም ኮምፒውተር የሚሰራው በዜሮ እና በዋን ስለሆነ ያንን ለማሳየት ከዚህ ጋር ላይ በእንደዚህ አይነት መንገድ ተቀምጧል ማለት ነው። it creates a digital ownership ወይም የዲጂታል ባለቤትነትን ያሳያል ማለት ነው። links more information about intellectual property and related concept in detail ስለዚህ ስለ ኢንቴሌክቹዋል ፕሮፐርቲ ወይም ስለ አእምሮ ንብረት ባለቤትነት ለምሳሌ ስለ አርቲስቲክ ወይም ስለ ስዕሎች ሊሆን ይችላል፣ ሙዚክስ ሊሆን ይችላል፣ አርትስ ሊሆን ይችላል እንዲሁም ሌሎች ነገሮችን ኢንቴሌክቹዋል ፕሮፐርቲ ወይም የአእምሮ ንብረት ባለቤትነት ውስጥ ይካተታሉ። እነዚህን በሰፊው ከሴክሽን 1.2 ላይ ምናይ ይሆናል ማለት ነው። ሌላኛው ኢንፎርሜሽን ጋዘሪንግ ነው። ኢንፎርሜሽን መሰብሰብ ማለት ነው። many information system applications collect users data and credentials as part of their operations ስለዚህ መረጃዎችን ስንሰበስብ ብዙ ጥቅሞች አሉት ማለት ነው። ስለዚህ ለምሳሌ የአንድን ሰው መረጃ ወይም ደግሞ ብዙ እውቅናዎችን ማለት ነው የተያያዥ መረጃ ሊሆን ይችላል ሙሉ አድረሱን ስንሰበስብ እነዚህ የመረጃ ስርዓት አስተዳደሮች ጥቅም አላቸው ማለት ነው። ስንሰበስባቸው ግን ቤዝድ ኦን ዜር ኦፕሬሽን ነው ወይም በኦፕሬሽኑ መሰረት ነው መሰብሰብ ያለብን። so such information gathering trends can lead to many ethical and legal issues depending on the purpose and level of information gathering approaches ስለዚህ እንደዚህ አድርገን ዳታ ኮሌክት በምናደርግበት ጊዜ ወደ ስነ ምግባርና ወደ ህግ ጉዳዮች ሊሄዱብን ይችላሉ ማለት ነው። ምክንያቱም የሰውን ዳታ የኔ ነው ካልን ያ ነገር ወደዛ ይጋጭብናል ማለት ነው። and the measure has opened a debate about what and why information can be gathered ስለዚህ ምን ይሆናል ማለት ነው ምንና ለምንድን ነው መረጃውን ምን ሰበስበው ወደሚለው ክርክር ያመራል ማለት ነው። ስለዚህ እነዚህን በደንብ ማወቅ አለብን። the issue arises questions of consent which protect individuals against attempt to steal information ምክንያቱም የሰዎችን ንብረት እንዳንሰርቅና ከሰረቅን ደግሞ ሊያስቀጣን ወደሚችለው ህግ ስምምነት ያመራናል ማለት ነው ይሄ ነገር። and when users need to understand and examine the intention of any information gathering request by any service provider or third party applications while they use the services ስለዚህ ማንኛውም ተጠቃሚ የመረጃው የሚሰበሰብበትን ምክንያት
መረዳትና ማወቅ መቻል አለብን ማለት ነው። ስለዚህ ታስቦ ነው ወይም አልታሰበ ለምሳሌ አሁን ፍርድ ቤት ሄደን የአንድን ሰው ኬዝ ወይም የአንድን ሰው ፋይል ስንቀበል ለምንድን ነው የሚለውን ነገር ማወቅ መቻል አለብን። ምክንያቱም የዛን ሰው ፕራይቬሲ ኢሹ ለሌላ ሰው አሳልፈን እንዳንሰጥ ጤናም ላይ እንዲሁ መጠንቀቅ መቻል አለብን ማለት ነው። then such requests need special attention if those organizations systems or applications request personal information and credentials ስለዚህ እንደዚህ አይነት መረጃዎች በሚጠየቁበት ጊዜ ጥንቃቄ ይፈልጋል ማለት ነው። ለምሳሌ ኦርጋናይዜሽኖች ላይ ብዙ የአስተዳደር ስርዓቶች ላይ እንደገና የተለያዩ ነገሮች ላይ ያሉ ማለት ነው። ስለዚህ የሰውን መረጃና ሙሉ እውቅናውን ስንሰበስብ ጥንቃቄ ማድረግ መቻል አለብን ማለት ነው። የአንድ ሰው ፕራይቬሲ አሳልፈን እንዳንሰጥ this protects against any illegal and fraudulent information stealing attempting ስለዚህ ይህ ህጋዊ የሆነ ወይም ህገወጥ የሆነ አሰራር እና የማጭበርበር መረጃዎችን አሳልፈን እንዳንሰጣቸው ማለት ነው ሙከራ እንዳይደረጉ መጠበቅ መቻል አለብን ማለት ነው። and information security and liability that means የመረጃዎች ምስጢርና ወይም ደህንነትና ተጠያቂነት የሚለውን ማለት ነው። ይህን የምናየው የመረጃዎች ምስጢርና ተጠያቂነት ምክንያቱም ምስጢሩን አልፈን ከሄድን መጠየቅ ወይም መከሰስ መቻል አለብን ማለት ነው። growing amounts of personal and financial information are being transferred and stored online as organizations and businesses depend more and more on electronic data and computer networks to carry out their daily operations በአሁኑ ሰዓት ኦንላይን ላይ የሚቀመጡ የፐርሰናል እና የፋይናንሻል ለምሳሌ የግለሰቦች እና ስለ ንግድ ብዙ መረጃዎች ይቀመጣሉ። ነገር ግን ወደ ዲጂታል ወርልድ ከአንድ ኦርጋናይዜሽን ወደ ሌላ ኦርጋናይዜሽን ይተላለፋሉ ማለት ነው ወይም ይቀመጣሉ። ስለዚህ በዚህ ጊዜ በኔትወርክ አማካኝነት ስለሆነ መጠንቀቅ መቻል አለብን ማለት ነው። ይህም ተላልፈን ከተገኘን በህግ ጉዳይ መጠየቅ አለብን። if and when a breach is in information security happens this may expose organization and business to potential security liability ያው ከዚህ ጋር ላይ እነዚህ የመረጃ ጥሰት ከተገኘ ማለት ነው ተፈጥሮ ከተገኘ በህግ አማካኝነት አንድ ኦርጋናይዜሽን ወይም ግለሰቡ መጠየቅ መቻል አለበት ያንን ክህደት ወይም ያንን ጥሰት የፈጸመው አካል ማለት ነው። such activities may lead to identity theft ስለዚህ ምክንያቱም እነዚህ አይነት ሙከራዎች ወደ ማንነት ስርቆት ሊያመራ ይችላል ማለት ነው። which happens when the personal details of innocent people to be harvested by a third party ምክንያቱም ንጹሃን ዜጎች ማለት ነው ለሶስተኛ አካል ሊጎዷቸው ወደሚችሉ ሶስተኛ አካል ተላልፎ ስለሚገኝ ይህንንም ጥንቃቄ ማድረግ አለብን so that they can be used for malicious purposes ምክንያቱም ለተንኮለኞች ተላልፎ ይሰጣል ወይም ለተንኮል ድርጊት ስለሚጠቀሙት ማለት ነው መረጃ መስጠት የለብንም። the increasing use of online tools and platforms such as blogs and instant messaging is another source of potential liability ከዚህ በተጨማሪ ደግሞ ሌሎች ኦንላይን ቱሎች መጨመሩ ለምሳሌ ፌስቡክ ቴሌግራም እንደገና መረጃ የሚዘዋወርባቸው ቦታዎች that is blogs and instant messages ሌሎቹም እንዲሁ ወደ መረጃ ተጠያቂነት ሊያመሩ የሚችሉ ነገሮች ናቸው ማለት ነው። accepted procedures and rules are needed to provide conditions to increase the reliability of information systems ስለዚህ ይህንን ለመከላከል ምን ያስፈልጋል ማለት ነው ፕሮሲጀሮች አሉ ወይም ቅደም ተከተሎች እንደገና ህጎችም አሉ ማለት ነው። ምክንያቱም የዳታ አስተማማኝነትን ለመጨመር ሊያግዙ የሚችሉ ብዙ ህጎችና ስቴፖች አሉ እነዛን መቀበል መቻል አለብን ማለት ነው። users also need to report any security breach incidents that happened on their systems and tools to the concerned department or unit or expert in their organizations or the concerned government body promptly ለምሳሌ ዩዘሮች ወይም አንድ ኦርጋናይዜሽን ወይም አንድ ዩዘር ዳታዬ ተሰርቆብኛል ወይም የዳታ ጥሰት ችግር አጋጥሞኛል ካለ ወዲያውኑ ወደሚመለከተው የመንግስት አካል ማሳወቅ መቻል አለበት ማለት ነው ጥበቃ እንዲደረግለት። ለምሳሌ in Ethiopia government and private organizations should report any cyber security breaches or attacks to the designed government unit that is responsible for protecting our country's information and information infrastructure from harm ለምሳሌ በኢትዮጵያ ደረጃ ዳታ ሃክ ለማድረግ ቢሞከር ወይም ደግሞ ዳታዎችን አላግባብ ለማግኘት የሚሞክር ሰው ካለ እሱ ያው ኖቲፊኬሽን ወይም አላርም ስለሚያደርሰን በዛን ሰዓት ለሚመለከተው አካል በዚህ ሰዓት ኢንሳ ነው የሚባለው ለኢንሳ ማመልከት መቻል
አለብን ማለት ነው። ፌስቡክ ከሆነ ደግሞ የምንጠቀመው ለምሳሌ ፌስቡክ አካውንታችን ሀክ ለማድረግ እየተሞከረ እንደሆነ ኖቲፊኬሽን ሲደርሰን ለፌስቡክ ካምፓኒ ሪፖርት ማድረግ መቻል አለብን። ሌሎችንም እንዲሁ በሚመለከተው አካል ማቅረብ መቻል ይጠበቅብናል ማለት ነው። The above mentioned pressing ethical and legal issues are assumed to be evolving as technology change over time, and it is recommended to assess and analyze issues over time concerning ethical and legal aspects ይላል ማለት ነው። ስለዚህ እነዚህን ይመስላሉ ማለት ነው የኢንፎርሜሽን ሴኩሪቲ ኤንድ ሊያቢሊቲ ጉዳይ። ሌላኛው ሶሻል ኢሹስ ኢን ኢንፎርሜሽን ሲስተም ነው። ዛት ሚንስ ኢንፎርሜሽን ሲስተም በማህበራዊ ጉዳዮች ውስጥስ ምን ይመስላል የሚለው የምናይበት ነው። and the expansion of accessible information system technologies has led to several significant changes in how society functions. ስለዚህ በማህበረሰቡ ጉዳይ ውስጥ እነዚህ በጣም የኢንፎርሜሽን ስርዓት ቴክኖሎጂዎች ማደጋቸው ወይም መስፋፋታቸው የራሱ የሆነ የጥቅም ለውጥ አለው ማለት ነው። ብዙ ለውጦችን እያሳየ ያለ ነገር ነው ማለት ነው። ከነዚህ ውስጥ with personal computers and the internet offering unrestricted access to all of the knowledge ever created and discovered by humans, the majority of these changes have improvements to the society. ምክንያቱም ኮምፒውተራችንን እና ቴክኖሎጂን ወይም ኢንተርኔትን ይገደብብን። ለምሳሌ ይህን ያክል ሰዓት መጠቀም አለብህ፣ ይህን ያክል ሰዓት ማረፍ አለበት፣ ይህን ያክል ሰዓት እንደዚህ መሆን አለበት ብለን ምንም አይነት ገደብ ሳይኖር በፈለግነው ሰዓት መጠቀም ስለምንችል የፈለግነውን የሰዎችን እውቀት ማንኛውም የሚያካፍለውን ማለት ነው በኢንተርኔት አማካኝነት ያን ሁሉ ነገሮች ኦንላይን ላይ ማግኘት እንችላለን ማለት ነው። ስለዚህ ይህኛው ምንድነው በማህበረሰቡ ወይም በሶሻል ዓለም ውስጥ ቼንጅ አምጥቷል ወይም ለውጥ አምጥቷል። those social advantages including access to technology which fills the digital divide gaps within the global citizens, use of advanced technologies like artificial intelligence and augmented reality in public which changes how people act and react, and widespread use of digital platforms, social medias and computer games for business and entertainment activities. ስለዚህ በዚህ አማካኝነት ሰዎቹ በጣም ብዙ ነገሮችን ፎከስ ያደርጋሉ ማለት ነው። ለምሳሌ አጉመንትድ ሪያሊቲ የምንለው ወይም እነዚህ የተቀነባበሩ በቪዲዮ አማካኝነት የተቀነባበሩ ሪያሊቲዎችን ማየት፣ አስፈሪ ፊልሞችን ማየት፣ አርቲፊሻል ኢንተለጀንስ ወይም ሮቦቶችን ማየት፣ እነዚህን ነገሮች ስናደርግና ምላሽ ስንሰጥ እንደገን ደግሞ በሶሻል ሚዲያ ላይ ወይም በዩቲዩብ በፌስቡክ እና በሌሎች ነገሮች የሚስፋፉትን ነገሮች ጌም ስንጫወት እንዲሁም ብዙ አይነት ነገሮችን ስንይ ጊዜ እናጠፋለን ማለት ነው። and however others less uplifting social problems have been directly caused by technical advancement of the technologies. ስለዚህ እነዚህ ሶሻል ወይም ማህበራዊ ችግሮችን ማለት ነው በመጨመራችን ወይም ዳይሬክትሊ ኮንታክት በመሆናችን ለቴክኖሎጂዎች እድገት ከፍተኛውን ሚና ይጫወታል ማለት ነው። however it is crucial to examine and assess the impacts they have to take actions to better understand and mitigate their negative impacts while maximizing the benefits. ግን እነዚህን ያክል ጥቅሞች ካሉት ለምሳሌ በቀላሉ መረጃ የምንላክበት ከሆነ እንደገን ብዙ ነገሮችን የምናቀልበት ነው። አዎ ጥቅሙን እናውቃለን። ነገር ግን አዳዲስ ቴክኖሎጂዎች በመጡበት ቁጥር እነዛን ለመጠቀም ከመሯሯጥ ይልቅ ችግሩስ ምንድነው? ይህንን በመጠቀሜ የማጣው ነገር ምንድነው? ወይም ኔጌቲቭ ሳይድ ኢፌክት ወይም አሉታዊ ተጽዕኖ ምንድነው የሚለውንም ፎከስ ማድረግ መቻል ይጠበቅብናል ማለት ነው። then the following are some negative social issues to consider while using several technological services and internet based applications. ስለዚህ በኢንተርኔት ላይ የተመሰረቱ ጥቅሞችንና ብዙ አይነት የቴክኖሎጂ አገልግሎቶችን ስንጠቀም ብዙ ነገሮችን እናጣለን። ከነዚህ ውስጥ አንደኛው ምንድነው? ሶሻላይዜሽን ጋፕስ ነው። Socializing within a family unit has always been important as it strengthens the bonds among family members or friends and ensures cohesion within the group. ስለዚህ ሶሻላይዚንግ በፋሚሊ በቤተሰብ በሰፈር ላይ ወይም ከጎረቤት እንደገን ከዘመድ አዝማድ ከልጅ ከአባት ከእናት ጋር ከእህት ከወንድም ጋር ያለው ሪሌሽን እጅግ በጣም ጠንካራ መሆን አለበት እና እጅግ በጣም ጠቃሚ ነው ይህም መሆኑ ማለት ነው። with more and more households owning several computers and numerous portable devices granting access to information and entertainment, some argue that this is leading to a lack of family socialization and natural interaction in the
ፐርሰንት ሙቭመንት ይላል። አሁን ለምሳሌ ብዙ ጊዜ ሰዎቹ ከሞባይላቸው ጋር ሰውን ከማውራት ይልቅ ጌም መጫወትን፣ ፖስት የሚደረጉ ነገሮችን የማንበብን፣ ቪዲዮዎችን የማየትን እና ግን ሌሎችንም ነገሮች መከታተልን ይመርጣሉ። ይልቅ ካጠገባቸው ያለውን ሰው ከማውራት ልጆቻቸውን፣ ሚስቶቻቸውን፣ ባሎቻቸውን ከማውራት ይልቅ ከሞባይላቸው ወይም ከላፕቶፓቸው ከታብሌቶቻቸው ጋር መሆንና እነዚያ ላይ ያሉትን ነገሮች መከታተል ይመርጣሉ። በዚህ ጊዜ ይህ ነገር የፋሚሊ ሪሌሽንሽፕን ወይም የቤተሰብ ወይም የሰፈርን ሪሌሽንሽፕ ይቀንሳል ተብሎ ያሰጋል ማለት ነው። It is also become common to see friends who are out in a cafe and still staring at a touch screen rather than talking to one another. ለምሳሌ አሁን ከካፌ ውስጥ ያሉ ሁለት ጓደኞች ቁጭ ብለው ራሱ እርስ በርሳቸው ከማውራት ይልቅ ሞባይላቸው ነው ብሮዝ የሚያደርጉ ወይም ሞባይላቸውን ላይ ነው ከፍተው ማንበብ የሚፈልጉት ማለት ነው። ይህ ትልቅ ጉዳት አለው። and increase your digital well-being by allowing technology to improve your life and not become a distraction from your life and others. ስለዚህ እነዚህን ጉዳቶችን በደንብ በጥንቃቄ ማወቅና መቅረፍ መቻል አለብን ማለት ነው። ሌላኛው ሳይበር ቡሊንግ ወይም የሳይበር ጉልበተኝነት የምንለው ምንድን ነው የሚለው It is a practice of sending, posting, or disseminating unfavorable, hurtful, or malicious content about someone else online. ይህ ምንድነው? ሳይበር ጉልበተኝነት የምንለው ማለት ነው፣ ወይም የኦንላይን ጉልበተኝነት የምንለው ማለት ነው። አላስፈላጊ የሆኑ ነገሮችን ስለ አንድ ሰው ለምሳሌ ሊጎዱ የሚችሉ የማይፈለጉ ነገሮችን፣ ተንኮላዘል የሆኑ ነገሮችን ስለ አንድ ሰው ማንነት መላክ፣ መፖሰት እና ማሰራጨት ነው ማለት ነው። And it can also involve disclosing sensitive or private information about another individual in a way that causes embarrassment or humiliation. That means እነዚህ አይነት ነገሮች ምንድን ናቸው? በጣም ምስጢር የሆኑ ወይም ፕራይቬት ወይም የግል የሆኑ መረጃዎችን ለሌላ ሰው አሳልፎ የመስጠትና ያንን ሰው ለመጉዳት መሞከር ነው ማለት ነው። ሳይበር ቡሊንግ ካን ሃፕን ኦንላይን ስሩ ሶሻል ሚዲያ። እነዚህ የሳይበር ጉልበተኝነት የምንላቸው በኦንላይን ላይ ወይም በኢንተርኔት ላይ ይከሰታሉ ማለት ነው። ለምሳሌ በሶሻል ሚዲያዎች ወይም በፌስቡክ ላይ አንድ ሰው ይህን አይነት መረጃ ይዤብሃለሁ፣ እንደዚህ አይነት ምስጢር አውቄብሃለሁ እያሉ የማስፈራራት ሂደት ኤንድ ፎረምስ ኦር ጌምስ ዌር ዩዘርስ ካን ኢንተራክት ዊዝ ኦር ኤክስቼንጅ ኮንተንት ዊዝ አዘርስ። ስለዚህ ከሌሎች ጋር በምንገናኝበት ጊዜ በእንደዚህ አይነት ነገሮች ልንጠቃ እንችላለን ማለት ነው። ይህ ሌላኛው የቴክኖሎጂ ጉዳት መሆኑን ማሰብ አለብን። ኢት ካን ኦልሶ ሃፕን ስሩ ቴክስት ኤንድ አዘር ሜሴጂንግ አፕሊኬሽን። ስለዚህ በሜሴጅም ወይም በቴክስት ወይም በቪዲዮ በቮይስ በሌሎች ነገሮችም ሊሆን ይችላል ማለት ነው። ኤግዛምፕል ዚ አቬላቢሊቲ ኦፍ ዘ ኢንተርኔት ኤንድ ኮምፒውተር አክሰስ ካን ኮዝ ፕሮብለምስ ኢን ተርምስ ኦፍ ኦንላይን ጀንደር ቤዝድ ቫዮለንስ፣ ሃራስመንት ኤንድ ሴክሹዋል አቢዩዝ which is one of the serious issue to address to protect our community to live a healthy lifestyle። ስለዚህ ጤነኛ የሆነ ህይወት ሰው ወይም ማህበረሰቡ እንዲኖር ቴክኖሎጂን በስነ ስርዓት መጠቀም መቻል አለብን። ካልሆነ ግን የመስደብ እነዚህ ጾታዊ ትንኮሳ ወይም አላስፈላጊ የሆኑ ነገሮች እና ሰው ሊጎዱ የሚችሉ ሜሴጆች እንጋለጣለን ማለት ነው። ኤንድ ሶሻል ሚዲያ ኤንድ ጌሚንግ አዲክሽን፣ ለሶሻል ሚዲያዎች እና ለጌሞች ሱሰኛ መሆን ነው ማለት ነው። አኮርዲንግ ቱ አዲክሽን ሴንተር ዴፊኒሽን social media and gaming addiction is a behavioral addiction that is characterized as being over concerned about social media and computer games driven by an uncontrollable urge to log on to or use social media and devoting so much time and effort to social media that it impairs other important life areas። ይሄ ምንድን ነው? የሶሻል ሚዲያዎች እና የጌሞች ሱሰኛ መሆን ማለት ነው። ልክ በቃ ጌም ካልተጫወትን በቃ ቅርም የሚለን ሌላ ስራ ሁሉ ትተን ሶሻል ሚዲያ ቻት መደራረግ፣ ፌስቡክ መጠቀም፣ ዩቲዩብ ማየት፣ ሌላ ቪዲዮዎችን ወይም ኦንላይን ጌሞችን መጫወት፣ ልክ የሚጠቅሙ ስራዎችን ለነገ ህይወታችን የሚያጠነክሩትን ስራ ትተን ወደ እነዚህ ነገሮች ስንሄድ ማለት ነው እነዚህ ይከሰታሉ። and these days social media and video gaming are common ways in which people spend their leisure time። ስለዚህ ሰዎቹ በጣም ውድ የሆነ ጊዜያቸውን በዚህ በሶሻል ሚዲያዎች እና በቪዲዮ ጌሞች ያጠፋሉ ማለት ነው። ሪሰርቸርስ on social networking addiction and internet gaming disorders find that intensive online activity can negatively impact young people's mental health። ስለዚህ ሪሰርቸሮቹ ወይም አጥኚዎቹ እንደሚያመለክቱት ከሆነ የሶሻል ሚዲያ እና የኢንተርኔት ጌሞች ሱሰኛ የሆኑት ማለት ነው እጅግ በጣም በተለይ ወጣቱ ላይ ማለት ነው ወጣቱ ህዝብ ላይ እጅግ በጣም የጤና መታወክ ወይም የጤና መበላሸትን
አስከትሏል ማለት ነው፣ ወይም እንዳስከተለባቸው አረጋግጠዋል። Students need to be cautious and mindful about their use of social media and video games to live a safe and healthy environment ላይፍ። ስለዚህ በጣም ጤነኛና ምቹ የሆነ ህይወት ለመኖር ተማሪዎቹ ስለ ሶሻል ሚዲያ በጣም በቂ የሆነ እውቀት መኖር መቻል አለባቸው ማለት ነው። such practices have direct link and impact on their family relationship, learning performance, future life goal and mental health። ስለዚህ እነዚህ ነገሮች ከተከሰቱ ግን ብዙ አይነት ነገሮች ይዛቡብናል። ለምሳሌ የቤተሰብ ግንኙነታችን ይሻክራል፣ ምክንያቱም ሞር ፎከስ የምናደርገው ከሶሻል ሚዲያ ጋር ነው። የትምህርት ፐርፎርማንሳችን ወይም ትምህርት አቀባበላችን ይቀንሳል፣ ምክንያቱም ከማንበብ ይልቅ የምንመርጠው ጌም መጫወት ነው። እንደገን የወደፊት የህይወት ዓላማችን ይበላሽብናል። እንደገን ጤነኝነታችን ራሱ፣ ምክንያቱም ብዙ ጊዜ ስንቀመጥ ብዙ አይነት ህመሞች ስለሚገጥሙን እነዚህ ነገሮች ይበላሹብናል ማለት ነው። ሌላኛው ፕላጃሪዝም ነው፣ ወይም የሰውን ስራ ኮፒ ማድረግ ወይም መስረቅ ማለት ነው፣ እንደራሳችን ስራ። Computers and information systems are known for their education benefits, which are prized, but having access to all knowledge has drawbacks of its own። ስለዚህ ኮምፒውተሮችን ተጠቅመን በትምህርት ዓለም ማለት ነው የሰውን ስራ እንደኛ አድርገን ማቅረብ እጅግ በጣም ወንጀል ነው። According to University of Oxford፣ ይሄ ኦክስፎርድ የሚባለው ዩኒቨርሲቲ አንዱ የዓለማችን ምርጥና አንደኛ የሚባለው ዩኒቨርሲቲዎች ውስጥ አንዱ ነው ማለት ነው። Plagiarism is presenting, that means plagiarism የሚለውን ወርድ ሲያብራራው plagiarism is presenting work or ideas from another source as your own, with or without consent of the original author, by incorporating it into your work without full acknowledgement። ስለዚህ ሳንጠቅስ ወይም ያለምንም ማጣቀሻ የሰውን ስራ እንደራሳችን አድርገን ሰውየው ፈቀደልንም አልፈቀደልንም እንደራሳችን አድርገን እኛንን የሰራ ነው ብለን ስናቀርብ ፕላጃሪዝም ተከስቷል ይባላል ማለት ነው። ይህን ያለው ማን ነው? ኦክስፎርድ ዩኒቨርሲቲ ዲፋይን ሲያደርግ ነው። The act of plagiarism has grown to be a significant issue because students can easily copy and paste entire passage of material from internet resources without giving credit to the author። በዚህ ጊዜ ፕላጃሪዝም በጣም ከብዙ ቦታዎች ላይ ተግባራዊ ይሆናል። ለምሳሌ ተማሪዎች አሳይመንት ሲሰጣቸው ወይም የሆነ የቤት ስራ ሲሰጣቸው ያንን ከኢንተርኔት ላይ ጎግል ያደርጋሉ፣ ያገኙትን ዳይሬክትሊ ኮፒ አድርገው የኛ ነው እኛን የተሰራ ነው ብለው ያስቀምጣሉ ማለት ነው። ያውም የሰውየውን ሳያመሰግኑ ወይም ሪፈር ሳያደርጉ ወይም ሳይጠቅሱ ማለት ነው። ከዚህ መጽሐፍን የወሰድነው ከዚህ ሰውዬን የወሰድነው ብሎ ሳያመሰግኑ። and this has particularly become a challenge for education institution now applying different tools and systems to check the originality of students work at all levels። ይህ ምንድነው? በጣም ለብዙ የትምህርት ተቋማት የራስ ምታት የሆነ በጣም አስቸጋሪ የሆነ ነገር ነው። ግን ይህንን ሃንድል ለማድረግ በአሁኑ ሰዓት የተለያዩ ሶፍትዌሮች ወይም የተለያዩ አፕሊኬሽኖች እየተሰሩ ነው ማለት ነው። እነዚህ አፕሊኬሽኖች ምንድነው ጥቅማቸው? የራሱ ስራ ነው ወይስ ከሌላ ኮርጅ ሆነ ያመጣው የሚለውን በቀላሉ ለመለየት ሊያስችሉ የሚችሉ አፕሊኬሽኖች ወይም ሶፍትዌሮች በስራ ላይ እየዋሉ ነው ማለት ነው። Plagiarism in the workplace and in academic can destroy another's credibility and have significant consequences such as dismissal from school or job loss። ስለዚህ እነዚህ ፕላጃሪዝም የምንላቸው ማለት ነው ከስራ ቦታም እንደገን ከአካዳሚክ ለምሳሌ ተማሪ ከሆነም ከትምህርቱ ለምሳሌ ማስተርስ ተማሪ ወይም ፒኤችዲ ተማሪ ወይም ዲግሪ ተማሪ ከሆነ የሰውን ስራ ኮፒ አድርጎ ሲያመጣ ከዛ ሊያስባርሩ ይችላሉ ማለት ነው ሙሉ በሙሉ። Students need to produce original works, use books and internet resources as reference and source of insight, and give appropriate credit to authors when they refer to their works in any way። ስለዚህ ተማሪዎች የራሳቸውን ኦሪጂናል ወይም የመጀመሪያ ስራ መጠቀም ወይም ማምጣት ወይም መስራት መቻል አለባቸው ማለት ነው። ግን መጽሐፎችን፣ የተለያዩ ሪሰርቾችን፣ ኢንተርኔት ላይ ያሉ ማንኛውንም ሪሶርስ ግን ያን ነገር ክሬት ለማድረግ መጠቀም ይችላሉ። በምን? በማጣቀሻ ካልሆነ ግን ስርቆ ነው ማለት ነው። ሌላኛው ሳይበር ክሬም ነው የሚባለው። ይሄ ጥቅሙ ጉዳቱ ማለት ነው፣ የቴክኖሎጂ ጉዳት። ሳይበር ክሬም ማለት የሳይበር ወንጀል ማለት ነው። Computers have contributed positively to the development of both individual actions and large scale global movements። በጣም በሰፊው ወይም በትልቁ የዓለማችን ክፍል ውስጥ እንዲሁም በግለሰቦች ድርጊት ውስጥ ኮምፒውተር በጣም ትልቅ የሆነ አሉታዊ ተጽዕኖ አለው ወይም ያሳድራል። ነገር ግን the other side of the coin is organized cybercrime, which is use of a computer as an instrument to further illegal ends such as committing fraud, stealing identities, or violating privacy and intellectual property rights as stated in the
ብሪታኒካ ዲክሽነሪ። ስለዚህ በሌላ በኩል ግን ኮምፒውተሮችን ተጠቅመው የሰዎችን ማንነት ለመስረቅ፣ ለማጭበርበር እንደገን ቫዮሌንሲያቸውን ፕራይቬሲያቸውን ለመጣስ ወይም የሰዎችን የግል ምስጢር ለማጋለጥ የሰዎችን የአእምሮ ንብረት ለመስረቅ ሲሞክሩ ይታያል ማለት ነው። ሳይበር ክራይም especially through the internet has grown in importance as the computer has become central to education, commerce, entertainment and government። ስለዚህ ሳይበር ክራይም በትምህርቶች፣ በንግዶች፣ በመዝናኛ ቦታዎች፣ በመንግስት ተቋማት ላይ እጅግ በጣም እየተስፋፋ የመጣ ነገር ነው ማለት ነው። According to official reports from Ethiopia Information Network Security Agency, that is INSA, officials, Ethiopia is also experiencing different cyber attacks, which shows increasing trend from time to time that needs a serious attention and collaborative effort from all citizens and professionals። ስለዚህ ከሁሉም ሙያተኞች እና ከሁሉም ዜጋ ማለት ነው እነዚህ የሳይበር ክራይም የሚባሉ ወይም የሳይበር ስርቆት የምንላቸውን ወንጀል የምንላቸውን ለመከላከል እጅግ በጣም ትኩረት እንደሚሰጥ ነው ኢንሳ ሪፖርት ያደረገው ወይም ያቀረበው ማለት ነው። ምክንያቱም ከጊዜ ወደ ጊዜ እነዚህ አይነት ስርቆቶች በጣም እየተበራከቱ ስለመጡ this clearly shows that students need to prepare themselves for the 21st century patriotism mission to protect personal, organizational and national digital resources by being mindful system users to protect against crime and terrorism attempts to injure the country's digital sovereignty. that means የሀገሪቱን ሉዓላዊነት በዲጂታሉ ዓለም ለማስጠበቅ ማለት ነው። ተማሪዎች ራሳቸውን ማዘጋጀት መቻል አለባቸው። በምን የኦርጋናይዜሽኖችን፣ የግለሰቦችን ወይም የሀገሪቱን የዲጂታል ሀብት ለመጠበቅ በቂ እውቀትና ግንዛቤ በማግኘት ራሳቸውን ለዛ እንዲያደርጉ ዝግጁ እንዲያደርጉ ነው የሚያሳስበው ማለት ነው። ሌላኛው ጉዳቱ ጆብ ኦፖርቹኒቲ ኤንድ ቻሌንጅ። የጆብ ኦፖርቹኒቲ ይዘጋል ባይዘው ቴክኖሎጂ ዘን ዘ ከረንት ትሬንድስ ኢን አውቶሜሽን ኤንድ ኢመርጂንግ ቴክኖሎጂ ላይክ አርቲፊሻል ኢንተለጀንስ ማሽንስ help to automate routine tasks which lead to improve quality of service። ስለዚህ የአገልግሎቶቹን ኳሊቲ ወይም ቅልጥፍና በጣም በኃይለኛው እየጨመሩ ስለመጡ እነዚህ ቴክኖሎጂዎች ማለት ነው። ለምሳሌ ሮቦቶች በጣም እየተለመደ ነው ማለት ነው። እንደገና ወደፊት ሊመጡ የታሰቡ ቴክኖሎጂዎች አሉ ዛቲስ ኢመርጂንግ ቴክኖሎጂ የምንላቸው። ስለዚህ እነዚህን 10 ሰው የሚሰራውን በአንድ ማሽን አንድ ሰው ቀጥሮ በአንድ ማሽን ማሰራት ይቻላል ማለት ነው። On the other hand, such expansion of automated systems lead to loss of jobs because some of the jobs like cashiers, data entry clerk, and factory workers can be managed by automated systems። ስለዚህ እነዚያን ቴክኖሎጂዎች ተጠቅሞ ብዙ ሰዎች የሚያስፈልጉትን በአንድ ሰው ብቻ መጨረስ ስለሚቻል አንድ ማሽን ገዝቶ ማለት ነው ሌሎቹን ኢግኖር ያደርጓቸውም ያባርሯቸዋል ማለት ነው። ስለዚህ በዚህ ኬዝ ሰራተኛ ስራ እንዲያጣ ያደርጋል ማለት ነው። automation often creates as many jobs as it destroys over time። ስለዚህ በጣም ብዙ ታይም ዲስትሮይ የሚደረግ የነበረውን ማለት ነው በአውቶሜሽን ወይም በዲቫይሶች ማለት ነው ማስቀረት ይቻላል። the type of skills that people need to acquire is constantly changing and people with low education backgrounds are most at risk since the future job market needs more skilled professional። ስለዚህ ለወደፊቱ በተለይ በጣም ትንሽ እውቀት ያላቸው ወይም ስለ አይቲ እውቀት የሌላቸው ሰዎች አደጋ ውስጥ እንደሆኑ ነው የሚያመለክተው። ምክንያቱም በጣም ስኪልድ ወይም ፕሮፌሽናል የሆኑ ሙያተኞችን ነው የሚፈልገው ማለት ነው። we must be mindful for our actions and be responsible for every step that we take to get benefits out of those advancements። ስለዚህ በጣም በእውቀት የተሞላና አስተዋይ ሰው እንደገና ኃላፊነት የሚሰማው መሆን መቻል አለበት ማለት ነው ለእያንዳንዷ ደረጃ ወይም ለእያንዳንዱ አክቲቪቲ። ካልሆን ግን አደጋ ይደርሳል ማለት ነው። We must also be concerned about internet usage and associated access practices to mitigate social and psychological challenges። ስለዚህ እነዚህንም መጠቀም መቻል አለብን ማለት ነው ወይም ማወቅ መቻል አለብን ካልሆን አደጋ ውስጥ እንወድቃለን ማለት ነው። ሌላኛው ለቀጣይ የምናየው ማለት ነው ኢንቫይሮንመንታል ኢሹስ ኮዝድ ባይ ኢንፎርሜሽን ሲስተም የሚለውን ነው። ለዛሬው ከዚህ ይብቃል። ለቀጣይ ግን እነዚህንና ሌሎች ኮንተንቶችን በደንብ እንወያያለን። ስለተከታተላችሁ እጅግ በጣም አመሰግናለሁ። የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ሰብስክራይብ አድርጉ። ሰላም ሁኑልኝ። ቻው